አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቴሎቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮዬ ስለ ብጉር አጭር ያለች መልእክት ላስተላልፍ ነው። በሰው በፊታችን ላይ የሚወጣ ብጉር ይህ ምን አይነት በሽታ እንዳለብን እንትን የሚናገር ነው እና ቪዲዮውን እስከ መጨረሻው ማየት አትርሱ። እንዲሁም ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቪዲዮውን ከወደዳችሁት ላይክ አድርጉ። እንዲሁም ትምህርቱን እንከታተል የምትሉ ከሆነ ኮሜንት ላይ አስቀምጡልኝ። ፊታችን ላይ ብጉር ሲወጣ የሚወጣበት ቦታ ምን ሊነግረን ይችላል የሚለውን ነገር እንነጋገር ዛሬ። አፍንጫ ላይ ከሆነ የቆዳ ቀዳዳ መደፈንና የቅባት መብዛትን ያመለክታል። አገጭ ላይ እና ደግሞ እዚህ አካባቢ እና አንገት ላይ ከሆነ የሆርሞን መዛባትና ጥሩ ያልሆነ የአንጀት ጤንነትን ያሳየናል። ግንባር ላይ ደግሞ ከሆነ ምን ያሳየናል? የምግብ አለመስማማት ወይም ደግሞ የአንጀታችን ጤናማ አለመሆን ያሳየናል። እየተመገብን ያለነው ቅባታማ ምግብ ሊሆን ይችላል፣ ጣፋጭ ነገሮችን እያበዛን ሊሆን ይችላል። እንዲሁም ደግሞ እየተጠቀምን ያለነው የፀጉር ፕሮዳክት እየተስማማን አይደለም ማለት ነው። ጉንጭ ላይ ደግሞ ከሆነ እየተኛን ያለንበት ትራስ ንጹህ ላይሆን ይችላል፣ እየተጠቀምን ያለነው ስልክ በጣም ንጹህ ላይሆን ይችላል። እንዲሁም ደግሞ ጭንቀትን ያሳየናል። ለዚህ እነዚህ ነገሮች መመልከት ትችላላችሁ። ዶክተር ሶፎንያስ ኤርሚያስ። እሺ ውድ ቤተሰቦች፣ ፊታችን ላይ ብጉር በሚወጣበት ሰዓት የሚያመጣውን መንስኤ ቪዲዮ አይታችኋል። ሁለተኛ ይዤላችሁ የመጣሁት ብጉር በሚወጣብን ሰዓት ብጉሩን ስናፈርጥ የሚመጣብንን ችግር አሳያችኋለሁ። ቪዲዮውን እስከ መጨረሻው ማየትን አትርሱ። ዳይ ወደ ቪዲዮ። ብጉር የሚያስቸግራችሁ ሰዎች ይህን አዳምጡ። ብጉር ማፍረጥ ወይም ደግሞ መነካካት ከጥቅሙ ጉዳቱ ነው የሚያመዝነው። ከበፊቱ የበለጠ ብጉር እንዲኖር ያደርጋል ስታፈርጡት ማለት ነው። ሁለተኛ ነገር ደግሞ የብጉር ጠባሳ ያመጣል። ሌላ ደግሞ ኢንፌክሽን እና ህመም ይኖረዋል ማለት ነው። ብጉር ካለባችሁ ፊታችሁን አትነካኩ። ማፍረጥ አይደለም መነካካት ራሱ ተገቢ አይደለም። ሁለተኛ ነገር ደግሞ ህመም የሚሰማችሁ ከሆነ ያበጠው ቦታ ላይ ወይ ደግሞ ብጉሩ ያለበት ቦታ ላይ ህመም የሚሰማችሁ ከሆነ በረዶ መያዝ ትችላላችሁ። ዶክተር ሶፎንያስ። ፊታችን ላይ ብጉር በሚወጣብን ሰዓት አብዛኞቻችን ልናፈርጥም እንችላለን፣ ወይንም በእጃችን ልንነካካ እንችላለን እና ምን አይነት አደገኛ እንደሆነ ሰምታችኋን ቪዲዮ ላይ። ብጉር በሚወጣብን ሰዓት መነካካትም ሆነ ማፍረጥ የለብንም፣ መጠንቀቅ አለብን ማለት ነው። ከቻልን ጠልጅ ታውቃላችሁ፣ በረዶ ማለት ነው። እሱን ይዘን ብጉሩ ያለበት ቦታ ላይ ማስቀመጥ ነው። ከቪዲዮ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ያላችሁበት ሰላማችሁ ይብዛ። ሸር አድርጉላቸው፣ ትምህርት ለሁሉም ይጠቅማል እና ያላወቁትን ማሳወቅ በጎነት። አብራችሁን ስለቆያችሁን አመሰግናለሁ። ቪዲዮውን ላይክ ሸር ማድረጋችሁን አትርሱ።